ጤነስተኛ የተከበራችሁ የዩኒስ ተከታታዮቻችን የህነጻ አንደበት የመረጃ ክፍል ግዚያችን ነው የተለያየ አዲስ መረጃዎችን ከኛ ጋር በመቆየት እንድትከታተሉን በለጠካሳና በለማናዬ ከቀረጻና ቀንብር ባለሙያው መለሰ አድማሴ ጋር ጋብዛችኋለን። እስከ ፍጻሜ አብራችሁን ቆዩ። በቀጣይ ወደ መረጃዎቻችን አልፋለን። በለጠለዚህ ክፍል ግዚያዝናቸውን መረጃዎች ወደ ማቅረቡ እንለፍ። ምን አለ አዲስ ነገር? በቀጣይ ወደ መረጃዎች ልፍስ። መልካም በላይ የተለያየ መረጃዎች ናቸው ያሉን እዚህ አዲስ አበባ። በዚህ በማለዳው በተለይ በተለምዶ ጋሃይድ ጋርመንት ተብሎ የሚጠራው አካባቢ የአፍሪካ ሲዲሲ ማዕከል አካባቢ ባለው አካባቢ የባጃጅ አሽከርካሪዎችና በፖሊሶች መካከል የተፈጠረውን ጉዳይ ዝርዝር መረጃ ይዘናል። እሱን እንመለከታለን። ከዛ በፊት ግን ወደ ምንጃር የሚወስደን መረጃ ላስቀድም። በላይ የካታ 5 ባለፈው ቅዳሜ ማለት ነው የታጠቁ የኦሮሚያ ክልል መነሻቸውን ያደረጉ ታጣቂዎች መልካጅሎና ወራጎዳን ወደመባል ታካቢዎች ጥሰው ለመግባት ሙከራ አድርገው እንደነበር ነው የመረጃ ምንጮቻችን ከመንጃር ያደረሱን። እዚህ አካባቢ በአካባቢው ማህበረሰብ ረብር እንዲመለሱ ከተደረገ በኋላ ፊናናጆ በሚባለው አካባቢ በተመሳሳይ የመንግስት የጸጥታ ኃይሎች መለያ ልብስ ለብሰው መተው ነበር ነው የሚሉት የመረጃ ምንጮቻችን። የትኛውን የጸጥታ ኃይል መለዮ ነው የለበሱ እየጠየቃቸው ነበር። የመከላከያ መለዮ ለብሰው መጡ። ምን ሆናቸው ስንላቸው ሸኔዎች ፈልገን ነው አሉን። እናንተ ራሳችሁ ከአሁን በፊት በዚህ አካባቢ ምትንቀሳቀሱ ታጣቂዎች ሸኔ አይደላችሁ ወይ ብለን ስንላቸው ተመልሰው ሄዱ። ተመልሰው ሲወጡ አካባቢው ላይ ተኩስ ድምጽ እያሰሙ ነው የወጡት። በረክታ ተብላ የምትጠራ አነስተኛ መንደር ተቃጥላለች ነው የሚሉት የመረጃ ምንጮቻችን። በላይ በረክታ ተብላ የምትጠራ መንደርች በእሳት ተቃጥላለች። ይሄ የአማራ ክልል ሰሜን ሸዋ አስተዳደር የምንጃር ወረዳ የቆላማ ቀበሌዎች አካባቢ ነው እና ይችን አካባቢ ከአሁን በፊት ታጣቂዎቹ መጥተው ነዋሪዎችን ይዘው አግተው የሄዱባት የነበረ ነች እና ትላንት ሲወጡ ግን ይችን አካባቢ አቃጥለዋት ነው የወጡት ተብሏል። ይሄ በተለምዶ አሮየው የባቡር መስመር የሚባለው የቀድሞ ኢትዮጵያ እና የጅቡቲ የባቡር መስመር ሀዲድ የሚያልፍባቸውን አካባቢዎች ነው እና እነዚህ አካባቢዎች ላይ ከአሁን በፊትም የነበረውን ፍላጎት እናስታውሳለን። በላይ የክልሉ ልዩ ኃይል የኦሮሚያ ክልል ልዩ ኃይል ተመታብን፣ የሚሊሻዎቻችን እዚህ አካባቢ ጥቃት ደርስባቸው የሚል መግለጫ መውጣቱን፣ በተመሳሳይ ከአማራ ክልል ደግሞ በወቅቱ የሰሜን ሸዋ አስተዳደር ዞን በአካባቢው ላይ የነበረውን ጉዳይ አስመልክቶ መግለጫ መስጠቱን የምንጃር ወረዳና ለተከታታይ ለሁለተኛ ጊዜ ነው እንግዲህ ሊባል ይችላል፣ በአመት ውስጥ ለሁለተኛ ጊዜ ነው በዚህ አካባቢ ይህን ጥቃት ታጣቂዎች ሲያደርሱ። ይህንን የአዋሽ ቀጠናን ተከትሎ እስከ ታችኛው አዋሽ ድረስ ታጣቂዎቹ በስፋት የሚንቀሳቀሱበት ባለፈው 28 ሰዎችን እዚህ ወደ መተሃራ ከተማና መርቲ ተብሎ የሚጠሩ አካባቢዎች ላይ በግፍ ታጣቂዎቹ መጨፍጨፋቸውን ሰምተናል። በላይ ምንድን ነው የኢትዮኒስ የመረጃ ምንጮች እዛ አካባቢ የሚሉት ይሄ ሆን ተብሎ ታስቦበት አካባቢዎቹን እነዚህን አካባቢዎች ለመውሰድ እና ወሮ ለመያዝ ነው ታጣቂዎቹ ይህን እያደረጉ ያሉት። ይህን የሚያደርጉት ደግሞ የአካባቢው አስተዳደር በአንድም በሌላ መንገድ ትብብር ሳያደርግላቸው አይቀርም። ምክንያቱም እነዚህ ታጣቂዎች በጸጥታ ኃይል የሚፈለጉ ከሆነ የአካባቢው አስተዳደር ለጸጥታ ኃይል አሳልፎ ሊሰጣቸው ይገባ ነበር። ግን ወደ አማራ ክልል የሚፈጽሙት ወረራና ጥቃት በተመለከተ ግን የአካባቢው አስተዳደር በተደጋጋሚ በጋራ ለመስራት የሰሜን ሸዋ የአማራ ክልልና የምስራቅ ሸዋ የኦሮሚያ ክልል በተደጋጋሚ ጉዳዩ ቢነጋገሩም ግን መፍትሄ እየመጣ አይደለም ነው የሚሉት እና ይችን በርቄታ የምትባለውን አነስተኛ መንደር በቃጠሎ አውድመዋታል ነው የሚለው የመረጃ ምንጮቻችን። በተመሳሳይ በላይ ባለፈው ቅዳሜ ዕለት በዚሁ ቀን ከምዕራብ አርሲና የሲዳማ ክልልን በሚያዋስኑ አካባቢዎች ተመሳሳይ ችግር እንደነበር ነው የመረጃ ምንጮች የሚጠቁሙት። ነሰቦ ተብሎ የሚጠራው ወረዳ ላይ የግፍ አገዳደል ሁኔታው ደግሞ የዘር ጭፍጨፋ የሚመስል ድርጊት በሲዳማ ተወላጆች ላይ ተፈጽሟል ነው የሚለው። በጨሳ ቀበሌ ላይ 13 ሰዎች በታጣቂዎች ተገድለዋል፣ አብዛኞቹ የሲዳማ ብሔር ተወላጆች ናቸው ብለዋል የመረጃ ምንጮቹ። ይህን ለዶቼ ቬለ እየገለጹት ነው። የግድያው ሁኔታ በተመለከተ የመረጃ ምንጮቹ ለዶቼ ቬለ ዘጋቢ አዋሳ ለሚገኘው ለዶቼ ቬለ ዘጋቢ ሲናገሩ ለስብሰባ ትፈለጋላችሁ ተብሎ ተጠርተው ነው የአካባቢው ነዋሪዎች በተቀመጡበት በተለያዩ አቅጣጫዎች ተኩስ ተከፍቶ ሶስቱ ወዲያው በተቀመጡበት እንዲሞቱ ሲደረግ 11ዱ በሩጫና በማምለጥ ላይ ያሉ ነው የተገደሉት ብለዋል። ይሄ
ካሁን በፊት እነዚህ ታጣቂዎች በላይ ወለጋ ውስጥ ጉሊሶና አጋምሳ ተብሎ የሚጠሩ ቦታዎች ላይ በተመሳሳይ በአማራ ተወላጆች ላይ በትምህርት ቤት ውስጥ ለስብሰባ ፈልጋቸዋለን ብለው በትምህርት ቤት ውስጥ የሩምታ ተኩስ በመክፈት ከ228 በላይ ንጹሃኖችን ከፈጁበት ጋር ጥቃቱ የሚመሳሰል ነው። እንግዲህ ዘገባው በሚያሳየው ልክና በተለያዩ አቅጣጫ ተኩስ ተከፈተ። 3 ወደው ሞቱ፣ 10 በመሸሽ ላይ ያሉ ተገደሉ ነው የሚለው። በዚህ ውስጥ ሁለት ወንድሞቹ በዚህ ጥቃት የተገደሉበት የአይንማኝ ለዶቼ ቬለ ምስክርነቱን አረጋግጧል። ጭረ ወረዳ ተብሎ የሚጠራው የሲዳማ ክልል በአካባቢ ያለ አጉራባች የዚህ ጤና ጣቢያ የህክምና ስታፍ ስለ ጉዳዩ ለዶቼ ቬለ ማረጋገጫ ሰጥቷል። 28 ሰዎች አክመው መመለሳቸውን እንደዚሁም 11 የሚሆኑትን ደግሞ ለተሻለ ህክምና ወደ አዋሳና ወደ ሌሎች አካባቢዎች ለሪፈር መላካቸውን የህክምና ተቋሙ ገልጿል። በዚህ አካባቢ በተመሳሳይ በላይ ይሄ በኦሮሚያ ክልልና በሲዳማ ክልል በተመሳሳይ ባለፈው አመትም ተመሳሳይ ችግር እንዳለ የምናስታውሰው ነው እና ከታችም በተለይ ይሄ ወንዶ ገነት ከፍሎ በሚገኙ አካባቢዎችም ተመሳሳይ ችግሮች በተደጋጋሚ ይከሰታሉና ይሄንን የሁለት ወንድሞቹ የተገደሉበት ሰው ለዶቼ ቬለ ጉዳዩን ሲገልጽ የግፍ አገዳደል ሁኔታው ደግሞ የዘርጭፍጨፋ ይመስላል ብሏል። ከነዚህ መረጃዎቻችን ጉዳይ ጋር በለጠ ወደ ሌላ መረጃ ከመሄድ በፊት ከዚህ ጉዳይ ጋር በተገናኘ በሌላኛው አቅጣጫ እንዲሁ ከምስራቅ ወለጋና ከምዕራብ ወለጋ አካባቢ የሚሸገሩ ታጣቂዎች እንዲሁም የአካባቢ ነዋሪዎች የክልሉ መንግስት ድጋፍ አላቸው ብለው ይናገራሉ። ታጣቂዎቹ ተሻግረውም እንደዚሁ ወደ ቤኒሻንጉል ጉሙዝ ክልል በተለይ ደግሞ ከማሸና አሶሳ ዞኖች ወደሚገኙ አካባቢዎች እንዲሁ ተመሳሳይ ጥቃት እየፈጸሙና አካባቢው ላይ እንዲሁም መዋቅር የመዘርጋት እንቅስቃሴ ሁሉ እያደረጉ እንደሆነ እንደዚሁ መረጃዎች አሉ። በተለይ የማኦኮሞ ብሔረሰብ መኖሪያ የሆነችው በዋናነት በብዛት የሚኖሩባት ማለት ነው ቶንጎ የሚባል ወረዳን በሰፊው የሚንቀሳቀሱበት ሆኗል። ከማሽም እንደዚሁ እና እንዲህ አይነት እንቅስቃሴዎች በየአቅጣጫው መሆናቸው ትንሽ አግራሞት የሚጭር ነው እና ተመሳሳይ መረጃ በዚህ በኩልም አለ። ምንም እንኳ ጉዳዩ የቆየ ቢሆንም አሁንም ድረስ አለመቆሙንና አካባቢው ላይ መዋቅር የመዘርጋት እንዲሁም የመጠቅለል አዝማሚዎች ናቸው እየተደረጉ ያሉት የሚል መረጃም አለ። ይህን ለመጨመር ነው ወደ መረጃዎች። አዎ በላይ እንደው ይሄኛው ጉዳይ እንግዲህ ይህ እንደ መረጃ ያለውን ይሄ ደረቅ ሪፖርት ፋክቱን አቀረብን እንጂ አንድምታውን ከተመለከትከው በርካታ ነው። ከኦሮሚያ ክልል የሚነሱ መደበኛም ሆኑ ይህ መደበኛ ታጣቂዎች ከኦሮሚያ ክልል ጋር በሚያዋስኑ አካባቢዎች በሙሉ በምትለው ደረጃ ግጭት የአካባቢ ወረራ እየፈጸሙ ነው። ይህንን በማሳያ ካሁን በፊት 2010 መጨረሻ 2011 ላይ የጌዲዮ ዞንን ጨምረህ ከሶማሌ ክልል ጋር ያለው ሁኔታ አሁንም ብዙ ቀበሌዎች ላይ ለምሳሌ ሞያ ላይ ተፋ ተብሎ የሚጠራው አካባቢ ሰሞኑን ተመሳሳይ ችግር እንዳለ ነው የሰማ ነው። አዋሽ የታችኛው አዋሽ አካባቢ ይሄ አዋሽ 7 አካባቢ ይሄ ካፋር አካባቢዎች ጋር በተለይ የአዋሽ ብሔራዊ ፓርክ በሚገኝበት አካባቢ ተመሳሳይ ግጭቶች እንደነበሩ ባለፈው የምናስታውሰው ነው። ከአማራ ክልል ጋር እንግዲህ በተለይ የብሔረሰብ ዞኑን አካባቢ በመጠቀምና በሌሎች አካባቢዎች እንዲሁም ደግሞ ይሄ ሰሜን ሸዋ ይሄ ቅንብቢት ተብሎ የሚጠራውን አካባቢ የሸኖ ዙሪያን ተከትሎ ትላንት እንደውም እንደዚህ ዘገባ እየተመለከትኩ ነበረ። ከዛ ውጭ ጋምቤላ የአንፊሎ የሚባለው ወረዳ ከቄለም ወለጋ ወደ ሱዳን መውጫውን እሱን አካባቢ ከ600 በላይ ባለሀብቶች ተሰማርተውበት የነበረውን ለምና ሰፊ መሬት ታጣቂዎች አሁን ተቆጣጥረው እዛ አካባቢ ለኢንቨስትመንት የገቡ ተሽከርካሪዎችንም ማሽነሪዎችንም አውድመው አካባቢው አሁን ከጋምቤላ ክልል ውጭ ቁጥጥር መሆኑን እና የምናስታውሰው ነው። በዛም በተለያዩ በዚህ ወደ ደቡብ ኢትዮጵያ ስንመጣ የአርባ ምንጭ ከተማን ሳይቀር እና ነጭ ሳር ብሔራዊ ፓርክ ሳይቀር ታጣቂዎች ከኦሮሚያ ክልል መነሻቸውን ያደርጉ ታጣቂዎች አካባቢው እኛ ነው በማለት እስከ ጫሞ እና አብያተ ሐይቅ ድረስ የሚያደርጉት እንቅስቃሴ የምናስታውሰው ነው። በአማሮ ወረዳ አሁን በተመሳሳይ በሲዳማ ክልል እነዚህን ስታያቸው ከዚህ ክልል የሚነሱ መደበኛም ሆኑ ኢመደበኛ ታጣቂዎች ይህ እንግዲህ በላይ ከአሁን በፊት ፕሮግራም ላይ አቅርበነዋል መረጃውን። የኦሮሞ ብሔርተኞች ሁለት ዙር የካርታ የማሳካት እቅድ አላቸው። ይህንን 2011 ላይም የኦነግ ገጽ ላይ ይፋ ተደርጎ ነበረ። የመጀመሪያ ዙር መካት ያለባቸው አካባቢዎች ብሎ፣ ሁለተኛ ዙር መካት ያለባቸው አካባቢዎች ብሎ ይሄ ትልቋን ኦሮሚያን መሰረታለን ለሚሉት ካርታ እንደ ቅድመ ሁኔታ ሁኔታውን እንደ መለካት ተደርጎ ሊታይ ይችላል። ከዚህ ጋር በተያያዘ ሰሞኑን ከቤተ ክርስቲያኗ ጋር በነበረው ጉዳይም በላይ በዚህ በኦሮሚያ ክልል ውስጥ ጉዳዩ ተፈቷል ከተባለ በኋላ
ጉዳዩ ተፈቷል ከተባለ በኋላ እና ችግሩ በቤተ ክህነት ጠቅላይ ሚኒስትሩም ጭምር ባሉበት አቅጣጫ ተስተውበታል ከተባለ በኋላ አሁን ተመሳሳይ ችግር ነው ሻሸመኔም አሰበ ተፈሩም ደሞ ጭሮም ተመሳሳይ ችግሮች ናቸው ያሉትና አንድ ጉዳይ ላይ አግሬሲቭሊ ይሰራበትና ከዛ በኋላ የህዝብ ጫጫታ ሲመጣ ወደ ጉዳዩ ዝቅ እንዲደረጋል ግን ጉዳዩን ከመፈጸም ግን የመታቀብ ወይ ደግሞ ጨርሶ መቆም አይታይም ተመሳሳይ ነው ሰሞኑን የነቀምት የሚገኘው ቅዱስ ገብርኤል ቤተክርስቲያንና ኪዳነ ምሕረት ቤተክርስቲያን ላይ የሆነው ነገር እናስተውሳለን ሻሸመኔ አሁንም ቅዱስ ሚካኤል ቤተክርስቲያን ላይ ሆኖና አስተውሳለን አሰላ ታችምና እነዚህ ነገሮች ዝም ብለው ባንድ የተፈጠሩ ነገሮች አጋጣሚዎች አይደሉም ታስቦበት አንድ ጉዳይ ደረጋ የህዝቡ ጫጫታ ለማሰ ወደው ጉዳዩ ጠቅላይ ሚኒስትሩ አቅጣጫ ሰጥቶበታል ቆሟል ምናምን ይላሉ የአዲስ አበባ ጉዳይ የምታስተውሰው ነው በለ ጉዳዩ አሁንም ብዙ ትምህርት ቤቶች ላይ የኦሮሚያ ክልል ሰንደቅ ዓላማ እንደሚውለበለብ መምህራኖች ይገልጹልናል ለምሳሌ ሰሞኑን መምህራኖች መረጃ ካደረሱ መካከል በየካ ክፍለ ከተማ አራት ትምህርት ቤቶች ላይ ወረዳ 2 ወረዳ 4 እነዚህን ገልጸው ነግረውናል ወደ ጎሮ አካባቢ በተመሳሳይ ይሄንን ገልጸዋልና አንድ ጉዳይ አስነስቶ የህዝብን ትርታ ወይ ደግሞ የተቃውሞ አቅምን ገልጾ ዝቅ ማድረግ አድዋባ ላይ የሆነው ነገር ምታስተውሶ ነው ላይና አንዳንዶቹ ነገሮች ታስቦባቸው በተለይ በእነሱ በኩል ይሄ የፖለቲካ ኃይሎቹ የሚያድርጉት እንዳለ ሆኖ ግን ደግሞ ጉዳዩን የሚያነሱት አካላት የመዘንጋት አካሄድ ደግሞ በጣም የሚያስገርም ነው በለጣ አሁን ይህን ጉዳይ የሚያነሱ ሰዎች በደንብ ገፍተው ሲሄዱ ያቀዘቅዛሉ የኦሮሞ ፖለቲካ ኃይሎች አሁን እንዳልከው ከዛ በኋላ ተመልሰው ጉዳያቸውን ስራቸውን ሲሰሩ ግን ዞር ብሎ የሚያቸው ምዛም አይገኝም ተደራራቢ ነው ለምሳሌ አዲስ አበባ መጀመሪያ አካባቢ ገና የ2011 የአዲፓ ያለ አዲስ አበባ ላይ የነበረውን ጥያቄም እናስተውሰው ነው አማራሩ እንዲያውም በወቅቱ ምክትል ከንቲባ የነበሩት ኢንጂነር እንዳወቃብቴ የአዲፓ አማራሮች በተለይ መካከለኛና የዝቅተኛው አማራር ድብታ ውስጥ ቁዘማና ተስፋ መቁረጥ ውስጥ ገብቷል ብለው ገምግመው ነበር አቶ ዮሐንስ ቦያሎም ይሄንን ጉዳይ በተመለከተ እናስተካክላለን የአዲፓ አላማው ይሄን ማስተካከል አለብን ብለው ነበር በወቅቱ 11 ነጥቦችን ያሉት ያቋም መግለጫ ሁሉ አውጥተው ጉዳዩን በዝምታ እንደማይወጣ አነሱ ከዛ በኋላ የሆነው ግን ድብታ ውስጥ ነው የገቡት የምርም ያቆዘማ ቀጠለ የሚሰራው ስራ ሁን እንደምታየው ነው ሚዛን የመፋለስ ነገር ይታያልና አሁን የቤተክርስቲያንም ሌሎችንም ጉዳዮች ስለታያቸው ጥያቄውን ተቋማዊ በሆነ መልኩ የመግፋት ነገር አይታይም የተወሰነ ጊዜ ላይ በጣም ይሞቅና የህዝብ ድጋፍም ቁጣም ይታያል ከዛ በኋላ ነገሩን ትንሽ ያዝ ያረጉታል ይከዘቅዛል ተመልሶ ግን ስራቸውን በመደበኝነት ያስኬዳሉና ይሄ በችግሩም ይታየው በትክክል በማን ነው የሚለው ነገምገም ያለበት ነው ለማለት አዎ በላይ እንደው እንደ ልክ ነህ ያው እንግዲህ እሱ ብዙ ሰው የአጀንዳ መደራረብም ሰው ፈታ አይነሳው ይመስላል በላይ ሆን ተብሎ አጀንዳዎች መደራረብ አሁን የአማራ ክልልን አሁን የክልሉ የኦሮሞ ብሔረሰብ ዞንን ብትመለከት አጣዬ ባለፉት 5 አመታት ከ8 ጊዜ በላይ ነው ውድመት የደረሰባት አሁን ምን እንጠቅሰው የምንጀራ አካባቢ በተመሳሳይ እንግዲህ በአንድ አመት ውስጥ እንኳን ለሁለተኛ ጊዜ ነው እዚህ አካባቢ ተመሳሳይ ጥቃቶች እየደረሱ አሉትና በብሔራዊ ደረጃም በተናጠል እያንዳንዱ ክልልም ይሄን በራሱ ቀውስ ውስጥ እንዲገባ ወይ ደግሞ በራሱ አጀንዳ ውስጥ እንዲዳክሬ ማድረግ ነገሮች አሉ። ይሄ ሰሞኑን የኦሮሞና የአማራ ብልጽግና አድርገውታል ከተባለው ሰባ ውስጥ በላይ ለምሳሌ የኦሮሞ ክልል የኦሮሚያ ክልል ብልጽግና አመራሮች አማራ ክልልን አጀንዳ ለመስጠት ከፈለጉበት መንገድ ተብሎ የቀረበው አንዱ ምንድነው በክልሉ ውስጥ ታጣቂዎች እንቀሳቀሳሉ ፋኖን ይያሉ እንቀሳቀሳሉ የሚል ነገር ነው ግን ጉዳዩን መልስ ከመስጠት አንፃር እንደው አንስቶ ለማለፍ ያክል ነው አይ እኛ 13000 ያክል ህገወጥ ታጣቂዎች ናቸው የተባሉትን ህግ ማስከበር ወስደናል እናንተ ግን እስካሁንም አንድም አላሰራችሁም ጉዳዩን ወደኛ ክልል ያመጣችሁ በተደጋጋሚ እኛ በክልላዊ ጉዳይ ነው እናንተ ግን ይሄን ያደረጋችሁ አይደለም የሚል መልስ እንደተሰጣቸው ነው እየተሰማውና በሆነ በራስህ አጀንዳ የቤት ስራ ተሰጥቶህ ቢዚ እንድትሆን የማድረግ ነገሮችም ዝም ብለህ ትመለከታለና ዞሮ ዞሮ ይሄን ነው የሚያሳየው ምናልባት ከዚህ ጋር በተያያዘ ይሆን በላይ ትላንትና አንተም አቶ ታዬ ደንዳ ነው የፌስቡክ ገጽ ለመልእክት ዋቢ አድርገህ አንድ መረጃ አድርሰ ነበር ዛሬም የተከበሩ የተወካዮች ምክር ቤት አባል ሃንጋሳ አህመድ ኢብራሂም ከአቶ ታዬ ደንዳ ጋር ተመሳሳይነት ያለው ይዘት መልእክት አስተላልፈዋል ምንድነው ሁሉ ነገር ግልጽ እየሆነ ነው
በብረቡ በዝርዝር ጉዳዮችን መጣለን ከጽሞና ጊዜ ይወጣነውና በጽሞና ወሰርንበት ጊዜ ብዙ ያስተዋልናቸው ነገሮች አሉ ይላልና በየትኛው ጉዳይ ይመጡ ይሆን አብሮ የሚታይ ነው ግን እንደ ቅድመ ግምትና እንደ ብያኔ ግን ምናልባት ባለፈው ጠቅላይ ሚኒስትር አብይ አህመድ በስልጣኔ ላይ የሚያሰጋኝ ኃይል መጥቷል የኦሮሞ የፖለቲካ ኃይሎች ሰብሰቡ የሚል መልእክት ያስተላልፉበት ይዘት ያለው የዛ የፖለቲካ ካታጎሪ የፖለቲካ አሰላለፍ ይሆን ጉዳዩ ወይስ ደግሞ አሁን በብልጽግና በኦሮሚያ ብልጽግና ውስጥ ባለፈው ያቀርቡት የነበረው ተቃውሞ በደንብ ታይቷቸው በሱ ላይ ገፍተው ተቃውሞ ሊያመጡ ይሆን የሚለው አብሮ የሚታይ ነው የሚሆነው አቶ ታየም ጋር ተመሳሳይ ስለነበረ ጥያቄያችን አዎ አቶ ታየም በወቅቱ በላይ የኦሮሚያ ክልል ውስጥ የነበረውን ችግር ነቅሰው በዝርዝር እንዴት እንደወጡ እናስታውሰው ነው የተከበሩ አቶ የተከበሩ ሃንጋሳ አህመድም ዶክተር ናቸው መሰለኝ ባለ እና እሳቸው በላይቭ ሁሉ ጫም በፌስቡክ ላይቭ ሁሉ ገብተው በአማርኛና በኦሮሞኛ በተከታታይ ባስተላልፏቸው መልእክቶች በወቅቱ የነበረውን ጉዳይ እናስታውሰው እንደው የኦሮሚያ ክልል ውስጥ የነበረውን የሁለት የቡድን ፍትጊያና የስልጣን ሽኩቻ በሚያሳይ መልኩ እናቶ ሽመልስ አብዲሳ ይሄዱበት ያለው መንገድ ምን ያክል አስቸጋሪ እንደነበር ሲታቹ ነበር። ጠቅላይ ሚኒስትሩ የማያስቆሙ ከሆነ እርሶም የዚህ ጉዳይ ተሳታፊ ነዎት። ስለዚህ በእርሶ ነው ተስፋ ያደረገን ይቆየ ነው እርምጃ ወስዶ ያሳዩን። ኦሮሚያ ክልል ያለ ኢትዮጵያዊ የሚሰቃየው በሽመልስ አብዲሳ በሚመሩት መንግስት ነው። ይህንን እርምጃ ወስዶ ማያሳዩን ማያስተካክሉ ከሆነ እርሶም የዛ ችግር ተሳታፊ ነዎት ማለት ነው ብለው ላይቭ እንዳልከው ሲያቀርቡ እናስታውሳቸዋለን። ጥሩ በላይ እንግዲህ ኤርትራን ተመለከቱ ሶስት መረጃዎች አሉ። መጨረሻ እንዳልኩ አሁን ሁኔታውን አዲስ አበባ ኃይሌ ጋርመንት አካባቢ ያለው መረጃ መጣበታለሁ። ኤርትራን ተመለከቱ መረጃዎች ሶስት መረጃዎች አሉ። የመጀመሪያው ኤርትራ ሰራዊቷን አሁንም ከኢትዮጵያ እንድታስወጣ የአውሮፓ ህብረት ጠይቋል። የአውሮፓ ህብረት በአሁኑ በ52ኛው የዓለም የሰብአዊ መብቶች ምክር ቤት ስብሰባ ላይ አሁንም ኤርትራ ሰራዊቷን ማስወጣት አለባት ያለ ቅድመ ሁኔታ የሚል መልእክት አስተላልፏል። እንግዲህ የኤርትራ ሰራዊት እስካሁን ሙሉ በሙሉ ስለመውጣትና ለመውጣቱ በላይ በተለያየ ጊዜ አወዛጋቢ መረጃዎች ሲወጡ ነበር። አሁን ይሄን የአውሮፓ ህብረት ይሄንን ብሏል። ሌላው የኤርትራ ወታደሮች ላለፉት 2 አመታት በሰሜን ኢትዮጵያ በነበረው ጦርነት ውስጥ የተፈጸሙ ሰብአዊ ቀውሶች አሉ። ይሄንን በተመለከተ ኤርትራ ተባባሪ እንድትሆን እና ስለተፈጸመው ጉዳይም ለምርመራው አጋርነቱ እንድታሳይም እንደዚሁ በ52ኛው የዓለም የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ላይ ይሄ ጉዳይ ተነስተዋል። ሌላው በዛው ላይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ምክትል ሐላፊ ናዳ አልናሻፍ እንዳቀረቡት ኤርትራን በተመለከተ ባቀረቡት ሪፖርት ኤርትራ ውስጥ የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ ነው ብለዋል። በተለይ የኤርትራ ብሔራዊ ግዳጅ የሚለውና የብሔራዊ ውትድርና የሚለው ለሰብአዊ መብቶች መጣስ ከፍተኛ አስተዋጽኦ እያደረገ ነው። በግዳጅ ወደ ብሔራዊ አገልግሎት ውትድርና እንዲገቡ በሚል ወጣቶች ይተያዛሉ። በተለይ ባለፉት 2 አመታት ማፍቂያው ለማይታወቅ ጦርነት በዚህ ግዳጅ እንዲሳተፉ ሲደረጉ በርካታ የኤርትራ ወጣቶች አገር ለቀው ተሰደዋል። ኤርትራ ውስጥ አሁንም ሰዎችን ማሰር፣ ማፈን፣ መሰወር አለ። በዚህ ውስጥ የሰብአዊ መብት አያያዙ በከፋ ሁኔታ ቀጥሏል። ለምሳሌ በዚህ 2 አመቶች ባለፈው 1 አመት ብቻ ከ130,000 በላይ የኤርትራ ወጣቶች በአማካይ እድሜያቸው ከ18 ከ49 ያለ ተብሎ ሊወሰድ ይችላል። ያው ለጦርነት ይፈልጋሉ የተባሉ ከሀገር ወጥተው ወደ ሱዳንና ወደ ኢትዮጵያ ገብተዋል። ይሄ ደግሞ በሀገራቸው ውስጥ ያለውን ብሔራዊ ግዳጅ በመሸሽ ነው ብለዋል። እና ከነዚህ ውስጥ እንግዲህ አብዛኞቹ ወደዛ እንዲመለሱ ሲደረጉ ከዚህ ጋር በተያያዘ በቤተሰቦቻቸው ላይም በእነሱ ላይም ጫና ይፈጠራል ብለዋል ናዳ አልናሸፍ። እና ይሄን በተመለከተ እንግዲህ እንደ ዋዜማ ዘገባ ከሆነ ይሄንን የቀረበውን ሪፖርት በተመለከተ ኤርትራ ይሄ የጥላት ፍረጃና የጥላት ወሬና መረጃ ነው ብለዋል። እንግዲህ የኤርትራ መንግስት የትኛው ገጽ ላይ ይሄን ምላሽ እንደሰጠ ግን በላይ ያደረጉ ነው ዳሳ ያው እንዳየው መረጃው ማግኘት አልቻለም። ጉባዜማ ግን የኤርትራ መንግስት ምላሽ ነው ብሎ ይሄንን ዘግቧል። መጨመረው ካለ ከዚህ ወደ ሌላ መረጃ ከመሄድ በፊት አይ ምናልባት ስብሰባው ላይ የኤርትራ ተወካይ ይሄንን ብለው ሊሆን እንደሚችል መገመት ይቻላል። ሙሉ የስብሰባውን ሂደት መከታተል ስለሚጠይቅ ግን በተጨማሪነት ኤርትራ ውስጥ እየተፈጸሙ ያሉ ጉዳዮችን በተመለከተ የኤርትራ ዜግነት ያላቸው የመብት ተሟጋቾችም እንዲሁ በምክር ቤቱ ስብሰባ ላይ ምስክርነት እንዲሰጡ አድርጓል። ምክር ቤቱ ለምሳሌ ባንሳ ጸሐዬ
እንዲሁ የሰጠችው ምስክርነት ተደምጧል። እሱንም እያዳመጥን ነበረ። በኤርትራ የቶርቸር የዘፈቀደ እስር፣ አስገድዶ መሰወር፣ የሰብአዊ አያያዝ በእስር ቤት እንዲሁም ደግሞ ሀሳብን የመግለጽና በነጻነት የመሰብሰብ መብቶች ገደብ እየተጣለባቸው ነው። እንዲህ አይነት የሰብአዊ መብት ጥሰቶች እየተፈጸሙ ነው። የመሻሻል ፍላጎትም ማነው እርምጃም እየተወሰደ አለመሆኑን ነው እየታዘብን ያለ ነው የሚል ነው። በኢትዮጵያ ያለው የኤርትራ ወታደሮች የመውጣት ሂደትም በጣም አዝጋሚና ባልተሟላ ሁኔታ የሚገኝ ስለሆነ ጨርሰው እንዲወጡ የሚል ነው ጥያቄው። ያው ያቀረብከው መረጃ በብዙ የሚገልጸው ነው። ወደ ሌሎች መረጃዎች በላይ ከጊዜ አንጻር መረጃዎችን ላቅርብ። አዲስ አበባ ዛሬ ማለዳው ከማለዳው አንድ ሰዓት ተኩል ገደማ ጀምሮ አዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ሀይሌ ጋርመንት ተብሎ የሚጠራው የአፍሪካ ሲዲሲ ማዕከል ዋና ቢሮ የሚገኝበት አካባቢ ባለው አደባባይ አካባቢ ከማለዳው አንድ ተኩል ጀምሮ በፖሊስና በባጃጅ አሽከርካሪዎች መካከል ግጭት እንደተፈጠረ ነው እዛ አካባቢ ያሉ የመረጃ ምንጮቻችን የጠቆሙት። በዚህ ግጭት እስካሁን ድረስ ባለው ሁኔታ በርካታ የባጃጅ አሽከርካሪዎች ድብደባ ተፈጽሞባቸው ወደ ፖሊስ ጣቢያዎች ተወስደዋል። ፖሊስ ላይም እንደዚሁ የጸጥታ አስከባሪዎች ላይም ጥቃት ደርሷል። በድንጋይ የተፈነከቱ የፖሊስ አባላትን ማየታቸውን የመረጃ ምንጮቻችን ጠቁመዋል። በላይ ጉዳዩ ምንድን ነው? የዚህ ጉዳይ መነሻ ብለን ጠይቀን ነበር። የጉዳዩ መነሻ እዛ አካባቢ ያሉ የባጃጅ አሽከርካሪዎች እና ማህበራቶቻቸው ካሉ ከዋና ዋና መንገዶች ከዛ ከሀይሌ ጋርመንት ወደ ላይ ወደ ጀሞ 3 በሚወስደው ዋና መንገድ፣ ከዛ ወደ ቃሊቲ በሚወስደው ቀለበት መንገድ፣ በዚህ ባህና ማርያም በሚወስደው መንገድ፣ እንዲሁም ወደ ለቡ በሚወስዱት መንገዶች ላይ በዋና መንገዶች ላይ የባጃጅ አሽከርካሪዎቹ ስምሪት እንዳይወስዱና ውስጥ ለውስጥ መንገዶችን ወስዳችሁ ስሩ የሚል ከትራንስፖርት ስምሪት ጋር በተያያዘ እንደሆነ ነው የመረጃ ምንጮች የጠቆሙት። እና ይህንን በተመለከተ ከፍተኛ ኪሳራ ይደርስብናል፣ እነዚህ መስመሮች ላይ መስራት አለብን፣ እነዚህን ሸፍነን ነው አገልግሎት እየሰጠን ያለ ነው ብሎ የባጃጅ አሽከርካሪዎቹ በጠዋት ተነስተው በርካታ ባጃጆችን አውጥተው እዚህ መንገዶችን ዘግተዋል። በጠዋት መንገዶች ሲዘጉ ፖሊስ መንገዶችን ለማስከፈት ሙከራ አደረገ። በዚህ መሀል እንግዲህ ግጭት ተቀሰቀሰ፣ በርካታ ጉዳት ደርሷል። በርካታ እዛ አካባቢ ያሉ የባጃጅ አሽከርካሪ እና ወጣቶችም ከዚህ ጋር በተያያዘ እየታፈሱ ሰፈራ ጣቢያም ወደ ሰፈራ ተብሎ የሚታወቅ ጣቢያና ወደ ሌላ ደግሞ ስም ወዳልታወቁ ጣቢያዎች እየታፈሱ እየተወሰዱ እንደሆነ ነው የታወቀው። እና በዚህ ምክንያት በአካባቢው መንገድ መስተጓጎል ደርሶ ነበር። ወደ እነዚህ ከቃሊቲ ወደዚህ ጀሞ ወደ አስኮ የሚሄደውን ቀለበት መንገድ ጨምሮ ወደ ለቡ ወደ ጀሞ የሚወስዱ መንገዶች ላይ መስተጓጎል ተፈጥሮ እንደሆነ የመረጃ ምንጮቻችን የጠቆሙት እና ይህንን ነው የሚያሳየው መረጃው። በላይ የኔ መረጃዎች ቀደም ብሎ ውይይት ተደርጎ እንደነበር እያነሳን ነበር ቅድም ነው። ከባጃጅ አሽከርካሪ ማህበራቶቹን ከአሁን በፊት እንግዲህ ዋና መንገዶች ላይ ባጃጆች ስምሪት እንዳይወስዱ ለማነጋገር ከማህበራቶቻቸው ጋር ተደጋጋሚ ስብሰባዎች ተደርጎ እንደነበር ነው የመረጃ ምንጮች የሚጠቁሙት። እንግዲህ ከዛ ጋር ተያይዞ የመስማማትም አለመስማማቶችም አሉ እና ከአሁን በፊት የትራንስፖርት ስምሪት ባለስልጣን የሚመለከተው አካል ማለት ነው የባጃጅ ማህበራቶቹን አግኝቶ እነዚህ ዋና ዋና መንገዶች ውጭ ባሉት የውስጥ ለውስጥ መንገዶች ባጃጆች ስምሪት እንዲያደርጉ እንደተነጋገሩ ነው የታወቀው። በላይ በጣም አመሰግናለሁ በለጠ። በመጨረሻ መጨመር የምንፈልገው መረጃ አቶ ስንታየሁ ቸኮል የባልደራስ ለእውነተኛ ዲሞክራሲ የአደረጃጀት ዘርፍ ኃላፊን በተመለከተ ነው። 26 ቀን ሆኗቸዋል አቶ ስንታየሁ በስር ላይ ከተገኙ። ረዘም ያለ ጊዜ ቢሆንም ግን ከቤተሰቦቻቸው እስካሁን የተገናኙት አንድ ጊዜ ብቻ እንደሆነ ፓርቲያቸው ገልጿል። ይኸውም በስልክ ነው እና አቶ ስንታየሁ ያሉበትም ቦታ አዲስ አበባ የተያዙ ቢሆንም በአዲስ አበባ እንደማይገኙ በመጥቀስ አካልን ነጻ ማውጣት ክስ መስርተዋል በጠበቃቸው በኩል እና ይህን ተከትሎ የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ጉዳዩን ከተመለከተ በኋላ የፌዴራል ፖሊስ አቶ ስንታየሁን የት እንዳሰራቸው ወይም ደግሞ የት እንዳደረሳቸው መልስ እንዲሰጥ ቀጠሮ አስይዞታል ወይም ትዕዛዝ ሰጥቷል። በዚህ መሰረትም መጋቢት 8 ፌዴራል ፖሊስ መልስ እንዲሰጥና መጋቢት 12 ደግሞ በአካል በተወካይ በኩል ቀርቦ ክርክር እንዲያደርግ ነው የተጠየቀው። የፍርድ ቤቱ ትዕዛዝ እንግዲህ የወጣው እንዳልኩት በጠበቃቸው በኩል የአካል ነጻ ማውጣት ክስ መመስረታቸውን ተከትሎ ነው። በዚህ ወቅት ጠበቃቸው እንደተናገሩት አቶ ስንታየሁ ያሉበት ሁኔታ እንደሚያሳስባቸውና ቤተሰቦቻቸውንም አንድ ጊዜ ብቻ በስልክ ማነጋገር እንደቻሉ
ከዚ ውጪ በመደበኛነት ስላሉበት ሁኔታ መረጃ ማግኘት እንዳልቻለ ነው እንደተከሱ የተሰማው። እነዚህ ናቸው መረጃዎቻችን የዚህ ክፍለ ጊዜ በለጠው ድጋሚ መሰግናለሁኝ። የተከበራችሁ ተመልካቾቻችን ነፃ እንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ጤና ይስጥልኝ።